ራሱን ሴት አስመስሎ በማቅረብ የማታላል ወንጀል የፈጸመው ግለሰብ ተያዘ ዋና ሳጅን ዘላለም አበበ ተጨማሪ አለው ተጠርጣሪው ወንጀሉን የፈጸመው በአዲስ ከተማ ክፍለ ከተማ ወረዳ 7 ልዩ ቦታው 32 ቀበሌ እየተባለ በሚጠራው አካባቢ ነው ግለሰቡ የሴት ቀሚስ በመልበስና ሴተኛ አዳሪ በመምሰል ከአንድ ግለሰብ ጋር አብረው ለማደር ተስማምቶ ገንዘብ ተቀብሎ ወደ አልጋቤት ቤት ከገቡ በኋላ የግል ተበዳይ ሁኔታው አጠራጥሮት በሰጠው ጥቆማ እንደተያዘ የአውቶቢስ ተራ አካባቢ ፖሊስ ጣቢያ የወንጀል መርማሪ ሳጅን እሸቱ አዲስ ተናግረዋል አንድ ግለሰብ የግል ተበዳይ አልጋ ቤት ገብቶ ከሱ ጋር ለማደር ሺህ ብር ከተስማማ በኋላ አንድ ሺ ብር ከዛ ግለሰብ ተቀብሎ አልጋቤት አብሮ አድሮ ተኝቶ ለሊት አልጋ ቤት ውስጥ እያሉ አብሮት የገባው የግል ተበዳይ ወንድ መሆኑን ያረጋገጠና በአካባቢ ላይ የነበሩት ፖሊሶች በቦታ ላይ ደርሶ ምርመራ እንዲጠራ ወደ እኛ አመጡ እኛም በክፍላችን ካመጣም በኋላ ያ ግለሰብ ሴት መስሎ የነበረው ሙሉ ወንድ መሆኑን አረጋግጠን የሴት ቀሚስ እንደለበሰና ከላይ ሻርቡ ጸጉሩ ማያሰያዣ ሁሉ እንደነበረው እና ጡት ማያሰያዣ እንዲሁም ሌሎች ሴትን የሚያስመስሉ ሙሉ ነገሮች እንደነበሩት በጣቢያችን አረጋግጠናል ያ ሲረጋገጥ ጾታው ወንድ ነው ስለዚህ ምርመራውን አሁን በክፍላችን አቶ አካባቢ ፖሊስ ጣቢያ እያጣራ ነው የምንገኘው እንዲሁም ያ ግለሰብ ሙሉ ለሁለት አመት ሰዎችን ይዞ ሲገባ ነበረ ወንድን ይዞ ወደ አልጋ ቤቱ ሲገባ እንደነበረ ከቦታ ላይ ያጣርተናል ይህ ማለት ደግሞ ያ ግለሰብ በብዙ ላይ ወንጀል የፈጸመ መሆኑን ነው የሚያሳየው በአካባቢው አልጋ በማከራየት የሚተዳደሩት አቶ በሬቻ ረሳ፣ ግለሰቡን ለአንድ አመት ያክል ለመኖሪያነት አልጋ እንዳከራዩትና ነገር ግን ምን እንደሚሰራ እንደማያውቁ ዘወትር የሴት አለባበስ ይጠቀም እንደነበረና በሴት ስም ሲጠራ መቆየቱን አስረድተዋል ግለሰቡ ሌላ ቦታ በፈጸመ ወንጀል ተይዞና ፖሊስ ጣቢያ ቀርቦ ወንድ መሆኑን ሲያውቁ መገረማቸውን ተናግረዋል ራሱን ያስተዋወቀን እና ሲገባም ደግሞ እንደዚህ ነው ሴቶ ኖሮ የተለያየ ልብስ ለብሶ መጣል ቀምሶች ይቀያየራል እና ሻርቦችም ደግሞ ሸፋፍኖ ነው የሚመጣው አስሮ ነው የሚመጣው እና ደግሞ የአካባቢ ሰዎችንም ደግሞ የሚያውቁት በሴትነቱ ነው በሴትነቱ ነው የሚተዋወቀው ሰፈሩ ላይ የሚያውቁት በሴትነቱ ነው አንድ አመት ሀለው እና ስሙ ደግሞ ጸሀይ ብሎ ነው ያስተዋወቀን እኛ ወንድ ሆኖ ተገኘ ሲባል እኛ የአካባቢ ሰዎችም የእኛንም በጣም ነው ድንጋጤ ውስጥ ገባ ግለሰቡ የፈጸመው ድርጊት ከሀገራችን ባህል ጋር የሚቃረን ከመሆኑን ባሻገር ለግብረ ሰዶም መስፋፋት ሚና ሊኖረው ስለሚችል ህብረተሰቡ ይህንን ተገንዝቦ ጥቆማ ከመስጠት ጀምሮ ትብብር ማድረግ እንዳለበት ሳጅን እሸቱ መልእክታቸውን አስተላልፈዋል እንግዲህ የግለሰብ ለብዙ አመታት ወንዶችን እያታል አልጋቤት አብረው ይዞ የገባ እንደነበረ ና በእኛ ሀገር ደግሞ ፍጹም የማይደረግና ተደርጎ የማይታወቅ እንዲሁም በባህላችንም በሀገራችንም ህግ የማይፈቀድ ነው እና ይሄ ድርጊት ህብረተሰቡ እንደዚህ አይነት ነገሮች ሲያጋጥሙ ቀጥታ ለፖሊስ እንዲያሳውቅና ፖሊስ በሰፊው እነዚህ ነገር ማጣራት እንዳለበት ና ህብረተሰቡ እንደዚ ይን ነገሮች ሊፈጸሙ ስለሚችሉ ቀጣይም ራሱን እንዲጠነቀቅ ማለት ያ ግለሰባውን በዛ ለት ለሊት ነው አምሽተዋል ያ ይሄ ወንድ ደግሞ ራሱን ሴት አስመስሎ የነበረ ና ሰዎች ከእንደዚ ይን ነገር ራሳቸውን እንዲጠብቁ ነው ጥሪ ማሳልፈው